definition and the focus area of macroeconomics. At the end of this section, we will be able to define what macroeconomics means and explain the focus area of macroeconomics. ስለዚህ ተማሪዎች በዛሬው ርዕስ የምናየው ስለ ማክሮኢኮኖሚክስ ዲፊኒሽን እንዲሁም ደግሞ የማክሮኢኮኖሚክስ ፎከስ ኤሪያዎች ምን እንደሆኑ እንመለከታለን። Conventionally, economics is divided into microeconomics and macroeconomics. ስለዚህ ኢኮኖሚክስ በተለያዩ መንገድ ልንከፍለው እንችላለን። ነገር ግን በዋናነት በሁለት መንገድ ነው የምንከፍለው። አንደኛው ማይክሮ ኢኮኖሚክስ እንለዋለን፣ MI ማለት ነው። ሁለተኛው ደግሞ ማክሮ ኢኮኖሚክስ MA. Microeconomics studies the individual decision-making behavior of different economic units, such as household, firm, and government at a disaggregated level. ስለዚህ microeconomics MI, as the name indicates, micro means small or mini, macro means MA, large. So microeconomics MI የሚያጠናው ስለ ኢንዲቪጁዋል ዲሲሽን ሜኪንግ ቢሄቪየር ነው። ይሄ ማለት ምን ማለት ነው? የተለያዩ ሴክተሮች ይኖራሉ። ከነዛ ሴክተሮች መካከል እያንዳንዱን የምናጠና ከሆነ ያ ማይክሮ ኢኮኖሚክስ እንለዋለን። ለምሳሌ ኢንዲቪጁዋል ሃውስሆልድ ዩኒትስ፣ ኢንዲቪጁዋል ፊርምስ ኤንድ ገቨርንመንት አት ዲስአግሪጌትድ ሌቭል። ስለዚህ ፊርምና ሃውስሆልድን ያላቸውን አንድነት ስናጠና MA ይሆናል። ነገር ግን እያንዳንዳቸውን ፊርምን ለብቻ ሃውስሆልድን ለብቻ የምናጠና ከሆነ ደግሞ ማይክሮ ኢኮኖሚክስ እንለዋለን ማለት ነው። On the other hand, macroeconomics studies the overall or aggregated behavior of the economy, such as overall level of output, price and employment. Macroeconomics ደግሞ at what? Aggregated level ነው። አግሪጌትድ የሆነ የተለያዩ ኢኮኖሚክ ሴክተሮችን አጠቃለን የምናጠና ከሆነ ያ በMA ወይም ማክሮ ኢኮኖሚክስ ስር ይመደባል ማለት ነው። ለምሳሌ such as overall level of output, price and employment. ለምሳሌ አውትፑት ስንመለከት ከተለያዩ ሴክተሮች የሚመጡ ምርቶች አሉ። ለምሳሌ አንድ የገቢዎች ሚኒስተር ታክስ ሊሰበስብ ከምን ሊያመጣ ይችላል? ከግብርና ሚኒስተር ሊሆን ይችላል፣ ከንግድ ሚኒስቴር ሊሆን ይችላል። ከተለያዩ ሚኒስተሮች የሚያመጣው ገንዘብ አጠቃላይ ኦቨርኦል አውትፑቱ ምን እንለዋለን? በምን ይጠናል ማለት ነው? በማክሮ ኢኮኖሚክስ ስር ይካተታል ማለት ነው። ስለዚህ ምንድነው? አግሪጌትድ ቢሄቪየር የሆኑ ኢኮኖሚክ ሲስተም የምናጠናበት ዘርፍ ነው ማለት ነው። ኤምፕሎይመንትም የሚጠናው በማክሮ ኢኮኖሚክስ ነው። ምክንያቱም ለምሳሌ የኢትዮጵያ መንግስት በዚህ ዓመት ይህን ያህል ሚሊዮን ህዝብ ስራ አስገባለሁ ሲል ያ በምን ኢኮኖሚክስ ፕሪንሲፕል ከተጠና በኋላ ነው? በማክሮ ኢኮኖሚክስ ዘርፍ ከተጠና በኋላ ነው ማለት ነው። In other words, macroeconomics studies what happened to the whole economy or economic system. ስለዚህ ማክሮ ኢኮኖሚክስ ምንድነው የሚያጠናው ማለት ነው? What happens to the whole economy or economic system. አጠቃላይ የኢኮኖሚክ ሲስተም ወይም ደግሞ አንድ ሀገር ያላት ኢኮኖሚክ ደረጃ ምን መምሰል እንዳለበት የምናጠናው በMA ወይም ደግሞ በማክሮ ኢኮኖሚክስ ስር ነው ማለት ነው። Macroeconomics is relatively new branch of economics that emerged after the publication of John Maynard Keynes in his book entitled The General Theory of Employment and Interest and Money in 1936. ስለዚህ ማክሮ ኢኮኖሚክስ እንደ አንድ ብራንች ሆኖ የመጣው በማን አማካኝነት ነው ማለት ነው? ጆን ሜናርድ ኬይንስ እንለዋለን። ለምሳሌ ማይክሮ ከሆነ MI ከሆነ እና አዳም ስሚዝን መጥቀስ እንችላለን። MA ማክሮ ኢኮኖሚክስ ከሆነ ደግሞ ጆን ሜናርድ ኬይንስን መጥቀስ እንችላለን ማለት ነው። ስለዚህ ማክሮ ኢኮኖሚክስ እንደ አንድ ብራንች ኦፍ ኢኮኖሚክስ ሆኖ የመጣው ከጆን ሜናርድ ኬይንስ በኋላ ነው። እሱም ምን የሚል መጽሐፍ ጽፏል?
the general theory of employment interest and money in 1936 በ1936 የታተመ መጽሐፍ ነው ማለት ነው። the word macro is derived from the Greek word macro which means large። ቅድም ለመጥቀስ እንደሞከርኩት ማክሮ ማለት ላርጅ ማለት ነው ብያቸዋለሁ። ይሄ ቃል የመጣው ማክሮ ከሚለው የግሪክ ቃል ነው ማለት ነው። ይሄ ምን ማለት ነው? ላርጅ ማለት ነው። this term differ from microeconomics ከማይክሮኢኮኖሚክስ ይለያል። Microeconomics focus on the action of individual agents within the economy, while macroeconomics focus on the economy as a whole። ስለዚህ ማይክሮኢኮኖሚክስ የሚያጠናው ምንድን ነው? ፎከስ የሚያደርገው ኢንዲቪጁዋል ነው። ኢንዲቪጁዋል ኤጀንቶችን ወይም ደግሞ ኢንዲቪጁዋል ኢኮኖሚክ ኤጀንቶችን ነው የሚያጠናው። ማክሮኢኮኖሚክስ ካልን ግን ኢኮኖሚ አስ ኤ ሆል ነው፣ ጠቅላላ የኢኮኖሚ አክቲቪቲውን የሚያጠናልን ነው ማለት ነው። In a nutshell, macroeconomics is the study of the structure and performance of national economics and the policy of the government used to try to affect economic performance። ስለዚህ ገቨርንመንት የሚያወጣቸው ፖሊሲዎች እንዲሁም ደግሞ ኢኮኖሚክ ፐርፎርማንሱ የሚለካው እንዲሁም ደግሞ የአንድ ሀገር የኢኮኖሚ ስትራክቸሩና ፐርፎርማንሱ የሚለካው በማክሮ ኢኮኖሚክስ ፕሪንሲፕል ነው ማለት ነው። ስለዚህ አንድ ሀገር አደገች፣ አንድ ሀገር እድገቷ ቀነሰ፣ ኢኮኖሚው ጨመረ፣ ኢኮኖሚው ቀነሰ የምንለው በማክሮ ኢኮኖሚክስ ካጠና ነው በኋላ ነው ኢኮኖሚዋን መበየን የምንችለው ማለት ነው። ስለዚህ ማክሮ ኢኮኖሚክስ ለአንድ ሀገር ስትራክቸራል ፐርፎርማንስን ለመለካት የፖሊሲው ኦፍ ገቨርንመንትን ኢምፕሊመንት ለማድረግ እንዲሁም ደግሞ ኢኮኖሚክ ፐርፎርማንሷን ለመለካት የምንጠቀምበት ብራንች ኦፍ ኢኮኖሚክስ ነው ማለት ነው። Therefore, in order to gain an understanding of broader problem and to find a solution, an adequate knowledge of macroeconomics is required። ስለዚህ ቤተር የሆነ አንደርስታንዲንግ ለማግኘት ለችግሮቻችን መፍትሄ ለማግኘት ከፈለግን የማክሮ ኢኮኖሚክስ ፕሪንሲፕል ወይም እውቀት ያስፈልገናል ማለት ነው። ስለዚህ ማክሮ ኢኮኖሚክስ እና ማይክሮ ኢኮኖሚክስ ልዩነታቸውን በዚህ መንገድ ካየን፣ ቀጣይ ደግሞ ስለ ፎከስ ኤሪያ ኦፍ ማክሮ ኢኮኖሚክስ ምን እንደሚመስል እንመልከት። The focus area of macroeconomics are aggregated behavior of the economy, such as economic growth, employment, inflation, distribution of income, macroeconomic policies, and international trade። እንግዲህ ማክሮኢኮኖሚክስ የአንድን ሀገር ኢኮኖሚ አት አግሪጌትድ ቢሄቪየር ነው የሚያጠናው። ይሄ ኢንዲቪጁዋል ሳይሆን ሁሉንም አጠቃሎ የሚያጠና ዘርፍ ነው። ለምሳሌ እነዚህ በጣም አግሪጌት የሆኑ ቢሄቪየር ያላቸው ወይም ደግሞ በማክሮ ኢኮኖሚክስ ስር የሚጠኑ ዘርፎች አንደኛ ኢኮኖሚክ ግሮዝ ነው። ኢኮኖሚክ ግሮዝ ስንል የአንድ ሀገር ኢኮኖሚክ ግሮዝ እያደገ ነው፣ በማደግ ላይ ነው ወይስ አንደር ዲቨሎፕ ነው የሚለውን የምናለካው በማክሮ ኢኮኖሚክስ ፕሪንሲፕል ነው ማለት ነው። ሁለተኛው ኢምፕሎይመንት ነው። ኢምፕሎይመንት ምን ያለው በሀገሪቱ ውስጥ ያለው ኢምፕሎይመንት፣ በኢንተርናሽናል ደረጃ ያለው ኢምፕሎይመንት ምንድን ነው የሚለውን የምናየው በማክሮ ኢኮኖሚክስ ዘርፍ ነው ማለት ነው። ሁለተኛ ኢንፍሌሽን ነው። ኢንፍሌሽን አሁን ያለችበት የሀገሪቱ ኢንፍሌሽን ምን ደረጃ ላይ ነው? ባላንስ ላይ ነው ያለችው? ዲፊሲት ውስጥ ነች ወይ? ሰርፕለስ ላይ ነች ወይ የሚለውን የምናጠናው በማክሮ ኢኮኖሚክስ ፕሪንሲፕል ነው ማለት ነው። ሌላው ዲስትሪቢዩሽን ኦፍ ኢንካም ነው። ዲስትሪቢዩሽን ኦፍ ኢንካም ባላንስር ነው ወይ፣ የተመጣጠነ ነው ወይ የሚለውን የምናጠናው አሁንም በማክሮ ኢኮኖሚክስ ፕሪንሲፕል ነው። ማክሮ ኢኮኖሚክስ ፖሊሲ ኤንድ ኢንተርናሽናል ትሬድ። የማክሮ ኢኮኖሚክስ ፖሊሲ እንግዲህ ገቨርንመንት የተለያዩ ፖሊሲና ስትራቴጂዎችን ያወጣል። እነዛ ፖሊሲና ስትራቴጂዎች የሚወጡት በምን መሰረት ነው ማለት ነው? በማክሮ ኢኮኖሚክስ ፕሪንሲፕል በተጠናው መንገድ ነው ማለት ነው። ስለዚህ ማክሮ ኢኮኖሚክስ ፖሊሲ የሚጠናው በማክሮ ኢኮኖሚክስ ፕሪንሲፕል ውስጥ ነው ማለት ነው።
ኢንተርናሽናል ትሬድ የሚጠናው ለምሳሌ ኢትዮጵያ ከሌሎች ሀገሮች ጋር ትሬድ ትፈጽም ከተባለ ዝም ብሎ አይገባም። ጥናት ተደርጎ ነው። ያ ጥናት ደግሞ ያዋጣል ወይስ አያዋጣም ወይስ ምን ዘርፍ ላይ ትሬድ መሰማራት እንችላለን የሚለውን በማክሮ ኢኮኖሚክስ ፕሪንሲፕል ካጠናን በኋላ ነው። The study of macroeconomics help us to understand and try to find answer for central macroeconomic equations. እንግዲህ የማክሮ ኢኮኖሚክስ ኢኩዌሽኖች አሉ። እነዚህ ኢኩዌሽኖች በምን ይጠናሉ? በምን መልስ ያገኛሉ ማለት ነው? በማክሮ ኢኮኖሚክስ ፕሪንሲፕል። እነዛ ጥያቄዎች ወይም ደግሞ ማክሮ ኢኮኖሚክስ የሚመልሳቸው መልሶች ምንድናቸው የሚሉትን ስንመለከት አንደኛ what factors determine the flow of total output produced in the economy over time? እንግዲህ አንድ ሀገር ታመርታለች። የነዚህን የምርቱ መጨመርና መቀነስ ምን የሚወስኑ ምክንያቶች ወይም ደግሞ ፋክተሮች ምንድናቸው የሚሉትን ይመልስልናል። ለምሳሌ ሂውማን ፋክተር ሊሆን ይችላል። አውትፑታችንን የሚያሳድጉ ወይም የሚቀንሱ ሂውማን ፋክተር ሊሆን ይችላል፣ ናቹራል ፋክተር ሊሆኑ ይችላሉ። ምንድነው ምክንያቱ? ፋክተሮቹ ምንድናቸው የሚለውን ሊመልስልናል። ሁለተኛው how can nations increase its rate of economic growth? አንድ ሀገር ኢኮኖሚክ ግሮውዟን እንዴት ማሳደግ ትችላለች የሚለውን ይመልስልናል ማለት ነው። ስለዚህ አንድ ሀገር የኢኮኖሚ ግሮዟን በምን መንገድ ማሳደግ እንደምችል ያሳየናል። ሌላው why do output and employment sometimes fail? ለምንድነው አውትፑታችንና የኢምፕሎይመንታችን ወይም የሥራ ቅጥርና ምርታችን ለምንድነው ፌል የሚያደርገው የሚለውን መልስ ይሰጠናል። what are the cause of inflation and how it can be controlled? ኢንፍሌሽን ኮዙ ምንድነው? የፖሊሲ ችግር ነው ወይስ የምንድነው የሚለውን ምን ይላል ማለት ነው። ኮንትሮል እንድናረግ እንዴት ኮንትሮል ማድረግ እንዳለብን መልስ ይሰጠናል። how do government policies affect output, unemployment, inflation and growth? ቅድም ማክሮ ኢኮኖሚክስ የገቨርንመንት ፖሊሲን ያጠናል። ስለዚህ እንዴት ነው የገቨርንመንት ፖሊሲ ገቨርንመንት የሚቀርጻቸው ፖሊሲዎች በምርታችን ላይ፣ በስራ ቅጥር ላይ፣ በኢንፍሌሽን እና በኢኮኖሚ ግሮዙ ላይ እንዴት ነው አፌክት የሚያደርገው የፖሊሲው የሚለውን መልስ ይሰጠናል። ሌላው how can business cycle downturn be managed? እንግዲህ ቢዝነስ ሳይክል አለ። ቢዝነስ ሳይክል ሊጨምር ይችላል፣ ፒክ ላይ ሊወጣ ይችላል፣ ሪሴሽን ላይ ሊሆን ይችላል፣ ዳውንፋል ሊሆን ይችላል። ስለዚህ ቢዝነሱ ዳውን በሚሆንበት ጊዜ ወይም ቢዝነሳችን በሚቀንስበት ጊዜ ወደ ኪሳራ በምንሄድበት ጊዜ እንዴት ነው ማኔጅ ማድረግ የምንችለው የሚለውን ይመልስልናል። how does the domestic economy interact with the rest of the world? እንዴት ነው አሁን ያለንበት የአገር ውስጥ አምራቾች የአገር ውስጥ ምርት ላይ ተሰማሩ የንግድ ልውውጣችን የዶሜስቲክ ኢኮኖሚያችን ከሌላው ዓለም ጋር ኢንተራክት ማድረግ የሚችለው እንዴት ነው? እንዴት ፕሮፊቴብል መሆን እንችላለን? ምን ዘርፎች ላይ ማሰማራት እንችላለን? ያለውን አጠቃላይ ኢንተርናሽናል ትሬድ አስፈላጊነቱ ምን ይላል ማለት ነው? ማኔጅ ያደርግልናል ማለት ነው። ስለዚህ ዶሜስቲክ ኢኮኖሚው እንዳይጎዳ ተጠቃሚ እንዲሆን ትርፋማ ዋናው የኢኮኖሚክስ ዓላማ ትርፋማ ወይም ፕሮፊት እስከሆነ ድረስ ፕሮፊት ሞቲቭ እስከሆነ ድረስ የንግድም ዓላማ እንዴት ነው ዶሜስቲክ ኢኮኖሚያቸውንም ኢንተረስት ማስጠበቅ አንዱ የመንግስት ዓላማም ስለሆነ እሱ እንዴት ማስቀጠል እንደምንችል ምክረ ሐሳብ ይሰጠናል፣ መልስ ይሰጠናል ማለት ነው። ስለዚህ ማክሮ ኢኮኖሚክስ ሳይንስ ነው ማለት ነው። ስለዚህ እነዚህን ኢኮኖሚክ ኢኩዌሽኖች ኢኮኖሚክስ ምን ይላል ማለት ነው? መልስ ይሰጠናል ማለት ነው። ዓላማው፣ ግቡ፣ ጎሉ ይሄ ነው ማለት ነው። ከነዚህ ሊወጣ አይችልም።
These questions are related to macroeconomic goals. እነዚህ ከላይ የጠቀስናቸው ኩዌሽኖች ምንድን ናቸው? ማክሮ ኢኮኖሚክስ ጎልስ ናቸው። ዓላማው ነው። ማክሮ ኢኮኖሚክስ የተቋቋመበት ዓላማ ከላይ ያየናቸውን ጥያቄዎች መመለስ ነው። The goals include achieving economic growth, full employment, price stability, as well as reducing budget or balance of payment deficit and ensuring fair distribution of income in a society. ስለዚህ ዓላማው ምንድን ነው? ኢኮኖሚ ግሮዝ ማምጣት፣ ኤምፕሎይመንትን ማስፋፋት፣ ፕራይስ ስቴቢሊቲን ማምጣት፣ በጀት ባላንስ እንዲሆን ማድረግ ወይም ደግሞ ፔመንት ዲፊሲትን መከላከል ሪዲዩስ ማድረግ and ensuring fair distribution of income in society እንዲሁም ፍትሃዊ የሀብት ክፍፍል እንዲኖር በሶሳይቲው መንገድ ምን ማለት እነዛ እንዲኖሩ ማስቻል ነው ዓላማው። Thus, a country's macroeconomics health is examined through such goals as the rise in standard of living, low unemployment and low inflation. ስለዚህ የአንድ ሀገር የማክሮ ኢኮኖሚክስ ሄልዝ ጤናማ ነው የምንለው አንድ ሀገር ያላት ማክሮ ኢኮኖሚክስ ፕሪንሲፕሏ ጤናማ ነው የምንለው ምን ሲኖር ነው ማለት ነው? ራይዝ ኦፍ ስታንዳርድ ኦፍ ሊቪንግ ሲመጣ የህብረተሰቡ ስታንዳርድ ኦፍ ሊቪንግ የአኗኗር ሁኔታ ሲሻሻል፣ እንዲሁም ሎው አንኤምፕሎይመንት ሲኖር የስራ ቅጥር የስራ ያጡ ሰዎች ሲቀንስ፣ እንዲሁም ደግሞ ሎው ኢንፍሌሽን ሲሆን የዋጋ ንረቱ ሲሆን ሲቀንስ ምን መጣ እንላለን ማለት ነው? አንድ ሀገር ማክሮ ኢኮኖሚክስ ጤናማ ነች፣ በማክሮ ኢኮኖሚክ ዘርፍ ያስመዘገበችው ውጤት ጤናማ ነው፣ እያደገች ነው፣ ዲቨሎፕመንት እያመጣች ነው እንላለን ማለት ነው። In order to address these goals, it is necessary to understand macroeconomics variables which show the status and trends of the whole economy. ስለዚህ ስለ ማክሮ ኢኮኖሚክስ ቫሪያብል የሚባሉ አሉ። የማክሮ ኢኮኖሚክስ ጎሎችን ለማሳካት እንደ ግብዓት የምንወስዳቸው እነዛ የማክሮ ኢኮኖሚክስ ጎሎች እንዲሳኩ የሚያስችሉ ቫሪያብሎች ወይም መንገዶች አሉ። እነዛ ምን ናቸው ስንል examples of such variables include gross domestic product or GDP. እንግዲህ gross domestic product ምንድን ነው? gross domestic product ማለት በአንድ ሀገር ውስጥ የተመረተ አጠቃላይ ምርት ማለት ነው። ያ በቫልዩ ሊሆን ይችላል ወይ በፕራይስ ልንለካው እንችላለን፣ ወይም አጠቃላይ በመጠን ያመረተችው መጠን ያ ሀገር ውስጥ የተመረተ አጠቃላይ ሀብት ማለት ነው። ይህ ሀብት የውጭ ዜጋ ሊያመርተው ይችላል፣ ኢትዮጵያዊ የሆነ ድርጅት ሊያመርተው ይችላል። ስለዚህ በአንድ ሀገር ውስጥ የተመረተው አጠቃላይ አውትፑት ምን ይባላል? ጂዲፒ ወይም ደግሞ ግሮስ ዶሜስቲክ ፕሮዳክት እንለዋለን። ግሮስ ናሽናል ፕሮዳክት ማለት ደግሞ ኢትዮጵያዊ የሆነ አገር ውስጥም ሊሆን ይችላል፣ እንዲሁም ደግሞ ውጪም ሊሆን ይችላል ያለ ኢትዮጵያዊ የሆነ ዜጋ አጠቃላይ ያመረተው ምርት ማለት ነው። ስለዚህ ግሮስ ናሽናል ፕሮዳክት ስንል ምንን ያካተተ ነው ማለት ነው? ከኢትዮጵያ ውጭ ያሉ ኢትዮጵያውያኖችንም የሚያመርቱት ምርት ያጠቃልላል ማለት ነው። ኢኮኖሚክ ግሮዝ ሬት፣ ፕራይስ ሌቭል ስንል ሬት ኦፍ ኢንፍሌሽን ኦር ዲፍሌሽን። ኢንፍሌሽን አለ፣ ዲፍሌሽን አለ። የዋጋ ኢንፍሌሽን የዋጋ ንረት ነው። ዲፍሌሽን ደግሞ የአንድ ሀገር ከረንሲ ከሌላ ከረንሲ ጋር ስናየው ምን ሲሆን ነው ማለት ነው? ሃይ የሆነ በሄደ ቁጥር ነው። ኢንቨስትመንት፣ ሴቪንግ፣ ኮንሰፕሽን፣ ገቨርንመንት በጀት፣ ሌቨል ኦፍ ኤምፕሎይመንት ኤንድ አንኤምፕሎይመንት፣ ቶታል ሌበር ፎርስ፣ ዲማንድ ፎር መኒ ኤንድ ሳፕላይ ፎር መኒ፣ ቶታል ኤክስፖርት፣ ቶታል ኢምፖርት፣ ትሬድ ባላንስ ኤንድ ኤክስቼንጅ ሬት። እነዚህ ምንድን ናቸው? ኢኮኖሚክ ቫሪያብልስ፣ ማክሮ ኢኮኖሚክ ቫሪያብልስ እንላቸዋለን። እነዚህ ማክሮ ኢኮኖሚክስ ቫሪያብሎች መጨመርና መቀነስ የማክሮ ኢኮኖሚክስ ጎል እንዲሳኩ ወይም እንዳይሳኩ ምክንያት ይሆናሉ ማለት ነው። The macroeconomic variables such as
gross domestic product, unemployment rates, inflation help us to determine the macroeconomics performance of a country. እነዚህ ማክሮኢኮኖሚክስ ቫሪያብል የምንላቸው ከላይ ጠቀስናቸው ማለት ነው። የአንድን ሀገር ማክሮኢኮኖሚክስ ፐርፎርማንስ የሚለኩ ወይም ዲተርማይን የሚያደርጉ ፋክተሮች ናቸው ወይም ቫሪያብልስ ናቸው። By macroeconomy we refer to all buying and selling, all production and consumption, or everything that goes on in every market in the economy. እንግዲህ ማክሮኢኮኖሚክስ አግሪጌት ነው። ስለዚህ አጠቃላይ የሸጥናቸውና የገዛናቸውን ትራንዛክሽኖች፣ አጠቃላይ ፕሮዳክሽን እንዲሁም ደግሞ ኮንሱም ያደረግናቸው ያመረትናቸው እንዲሁም ደግሞ ጥቅም ላይ ያገኘንባቸውን እንዲሁም ደግሞ ኤቭሪ ማርኬት ላይ በማርኬት ላይ የሚካሄዱ ሁሉንም አጠቃሎ የሚይዝ ነው ማለት ነው። Hence, the first step towards understanding macroeconomy is to measure its performance. ስለዚህ የማክሮ ኢኮኖሚ ምንድን ነው? ያንን ፐርፎርማንስ ሜዥር ያደርግልናል። ምን ደረጃ ነው ያለው የሚለውን ይለካልናል ማለት ነው። In essence, macroeconomics is primarily concerned with forecasting of GDP by analyzing the major economic factors that show predictable trends and patterns and how they influence with each other. ስለዚህ ማክሮ ኢኮኖሚክስ በዋናነት ኮንሰርን የሚሆነው ወይም የሚያተኩረው የአንድን ጂዲፒ ፎርካስት ማድረግ ነው። የተለያዩ ኢኮኖሚክ አክቲቪቲዎችን ካጠና በኋላ የአንድ ሀገር ጂዲፒ ምን ሊሆን ይችላል ብሎ ፎርካስት ያደርግልናል ማለት ነው። በተለያዩ መንገዶችን የተለያዩ ጥናቶችን ካካሄደ በኋላ የአንድ ሀገር ጂዲፒ ምን ሊሆን ይችላል፣ ሊያደግ ይችላል፣ ሊቀንስ ይችላል፣ እንዲሁም መጠኑንም ፎርካስት ማድረግ እንችላለን ማለት ነው። By analyzing the major economic factors that show predictable trends and patterns and how they influence with each other. ምንድን ነው የሚያደርገው? ይህንንም ፎርካስት የሚያደርገው ሜጀር ኢኮኖሚክ ፋክተር የምንላቸውን ምን በማለት አናላይዝ ያደርጋል፣ ያጠናል። እንዲሁም ደግሞ እርስ በርሳቸው ያላቸውስ ኢንፍሉዌንስ ምንድን ነው? ይሄ ማለት ሰርቪስ ሴክተሩ ሲያድግ ሌላው ኢኮኖሚክ አክቲቪቲም ሊጨምራል ማለት ነው። ስለዚህ ገቨርንመንት ሴክተርም ፕራይቬት ሴክተሩም ሁሉም ያላቸው ኢንፍሉዌንስ ከፍተኛ ነው። እርስ በርስ ምንድነው የተገናኙ ናቸው ማለት ነው። In a connection with this, it is necessary to elaborate the concept of GDP, which is defined as a measure of market value of all final goods and services which are produced in a country during a year. ጂዲፒ የሚለካው በአንድ ዓመት ውስጥ ነው። ለምሳሌ ኢትዮጵያ ጂዲፒ ይሄን ያለው ሲባል በአንድ ሀገር ውስጥ የተለካ ነው። ይሄ ምን ማለት ነው? ጂዲፒ በአንድ ሀገር ውስጥ የተመረቱ ፋይናል ጉዶች ኤንድ ሰርቪሶች፣ ማንኛውም ፋይናል ጉድ ኤንድ ሰርቪስ ቫሊዩን ማርኬት ቫሊዩን ነው የምንለካው። ያ ግን የትኛው ፕሮዲዩስ መሆን ያለበት አገር ውስጥ በምን ያህል ጊዜ? በአንድ ዓመት ውስጥ። እስኪ እንመልከት። ስለዚህ ግሮስ ዶሜስቲክ ፕሮዳክት ወይም ጂዲፒ የምን ውጤት ነው ማለት ነው? ፕራይስ ታይምስ ኳንቲቲ ነው ማለት ነው። አንድ ሀገር ውስጥ የተለያዩ ኳንቲቲዎችን መሰረት አሉ። የተለያየ ጉድ ኤንድ ሰርቪሶች ፕሮዲውስ ይደረጋሉ። የነዛ ኳንቲቲ ሲባዛ በምን? በፕራይሳቸው። ስለዚህ የነዚህ ድምር ውጤት ነው ማለት ነው ጂዲፒ የምንለው። ስለዚህ ፕራይስ ማለት a series of price of output produced in different sector of an economy in certain period. ስለዚህ ዲፈረንት ሴክተሮች አሉ ፕሮዲውስ የሚያደርጉ። የነዛ ሴክተሮች እያንዳንዱ ኳንቲቲ ሲባዛ በፕራይሱ ማለት ነው። ያንን ደምረን የምናገኘው ውጤት ጂዲፒ እንለዋለን። ኳንቲቲ ማለት ደግሞ the quantity of various final goods and service produced in economy በኢኮኖሚ ውስጥ የተመረቱ አጠቃላይ ምርቶች ሲባዛ በእያንዳንዱ ፕራይስ
ከዛ የተለያዩ ሴክተሮችን እነዛን አድ ማድረግ ማለት ነው፣ መደመር። ይሄ ነው ጂዲፒ ማለት። ያ ግን ፕሮዲውስ መሆን ያለበት ለምሳሌ የኢትዮጵያን ጂዲፒ ስንለካ ኢትዮጵያ ውስጥ የተመረቱ አጠቃላይ ምርቶች ሲባዛ በፕራይሳቸው ከዛ የተለያዩ ሴክተሮችን እንደምራለን ማለት ነው። ማንኛውም የውጭ ዜጋ የሚያምርተው የኢትዮጵያዊ የሚያምርተው እዚሁ ኢትዮጵያ ውስጥ የተመረቱ ምርቶችን ነው ኮንሲደር የምናደርገው ጂዲፒ ስንል። ግሮዝ ናሽናል ፕሮዳክት ግን ትንሽ ይለያል። A related measure is gross national product or GNP, which is defined as the total value of all final goods and services that are produced by a domestically owned factor of production in a given period of time. Usually above 1 year, በአብዛኛው በአንድ ዓመት ውስጥ ያለው ነው ጂኤንፒም ቢሆን የሚለካው irrespective of their geographical location። እዚህ ጋር ግሮዝ ናሽናል ፕሮዳክት ስንል ይሄም የምንለካው ቶታል ቫሊዩ ኦፍ ጉድ ኤንድ ሰርቪስን ነው የምንለካው። ቶታል ቫሊዩ ኦፍ ጉድ ኤንድ ሰርቪስን ነው የምንለካው። ግን ለየት የሚያደርገው እዚህ ጋር ዛታር ዋት ዶሜስቲካሊ ኦውንድ ፋክተርስ ነው። የኢትዮጵያን ጂኤንፒ ስንለካ ኢትዮጵያዊ የሆነ ሰው ነገር ግን በተለያዩ ዓለማት ውስጥ የሚኖረውም ሊሆን ይችላል፣ እዚሁ ሀገር ውስጥም ሊሆን ይችላል ያሉትን ኢትዮጵያዊ የሆነ ዜጋ በአጠቃላይ ያመረተው ምርት ያንን ካልኩሌት የምናደርግበት ነው። ለምሳሌ ኢትዮጵያ ውስጥ 100 ሚሊዮን ህዝብ ቢኖር ይሄ 100 ሚሊዮን ህዝብ ያመረተው እንደማለት ነው። ለምሳሌ ውጭ ሀገርም ሊሆን ይችላል፣ ኤዥያ ሊሆን ይችላል፣ ዩሮፕ ሊሆን ይችላል የሚያስተዳድረው ኩባንያ፣ ያም ካልኩሌት እናደርገዋለን ማለት ነው። ስለዚህ without irrespective of geographical location, we add all the production that are produced by a domestically producers. ስለዚህ አንድ ሀገር ዜጋ በተለያዩ አካባቢዎች ሊኖር ይችላል። ያንን አጠቃላይ ያመረቱትን ምርት አጠቃላይ ደምረን የምናስቀምጥበት ነው ማለት ነው። ስለዚህ ግሮዝ ናሽናል ፕሮዳክት ምንድን ነው ማለት ነው? ጂዲፒ ሲደመር ኔት ፋክተር ኢንካም እንለዋለን። ኔት ፋክተር ኢንካም ማለት ለምሳሌ ጂዲፒ ላይ የውጩ ዜጋ እኛ ጋር ያመርታል፣ እኛ ደግሞ ወደ ውጭ ሀገር ሄደን እናመርታለን። ስለዚህ ኔት ፋክተር ማለት ከዛ ያገኘነው ትርፍ ማለት ነው። ኔት ፋክተር ኢንካም ከኢንተርናሽናል ትሬድ ያገኘ ነው ምንድን ነው ማለት ነው? ትርፍ ማለት ነው፣ ፕሮፊት ማለት ነው። In other words, it represents the total amount of final good and service which are produced in one year within a country plus transfer to or from other countries. ጂኤንፒ ስንለካ ኢትዮጵያዊ ያመረታቸው ምርቶች አጠቃላይ ማለት ነው። GDP and GNP are functionally rated as GNP is equal to GDP plus net factor income, where net factor income denotes net factor income received from abroad, which is equal to factor income received from abroad by a country citizen less factor income paid for foreigners to abroad. እንግዲህ ጂዲፒ ስንል አንድ በኢትዮጵያ ውስጥ ለምሳሌ ኢትዮጵያን ጂዲፒ ስንለካ የውጭ ሀገር ዜጋም ኢትዮጵያዊ የሚያመረተው አጠቃላይ ነው የምንቆጥረው። ጂኤንፒ ከሆነ ግን ኢትዮጵያዊ የሆነ ብቻ ነው የምንቆጥረው። ኢትዮጵያዊ ሆኖ በተለያየ ሀገራት ውስጥ ሊሆን ይችላል፣ እሱ ያመረተውን ብቻ ነው ካልኩሌት የምናደርገው። ነገር ግን ስለ ጂዲፒ ፕላስ ኔት ፋክተር ኢንካም ነው ብለናል። ጂዲፒን ጨመር ነው ማለት ነው ጂኤንፒ ውስጥ። ስለዚህ ምን ማድረግ አለብን? እዚህ ጋር ከውጭ ሀገር ዜጋ ሆኖ ኢትዮጵያ ላይ ያመረተው ምርት መቀነስ አለብን ማለት ነው። ይሄ ደግሞ እንዴት ባለስ ማድረግ እንችላለን? ኔት ፋክተር ኢንካም እንጠቀማለን። ኔት ፋክተር ኢንካም ማለት የውጭ ዜጋ ያላቸው ሰዎች አገራችን ላይ መጥተው ያመረቱት ምርት አለ፣ እኛ ደግሞ እነሱ ጋር ሄደን ያመረትነው ምርት አለ ማለት ነው። ስለዚህ ከዚህ ውስጥ ያገኘናት ፕሮፊት ብቻ ነች የምትወሰደው።
ስለዚህ አሁን እዚህ ጋር ጂዲፒ ፕላስ ኦር ማይነስ ኔት ፋክተር ኢንካም የሚሆንበትም ጊዜ አለ ማለት ነው። ስለዚህ እነሱ እኛ ጋር ያመርታሉ፣ ያመረቱትን ጂዲፒ ላይ እኛ ጋር ሆኖ ይቆጠራል። እኛ ደግሞ ውጭ እነሱ ጋር ሄደን እናመርታለን። ስለዚህ ከዚህ ያገኘነው ትርፍ ነው ኔት ፋክተር ኢንካም የምንለው። ስለዚህ ለምን እዚህ ጋር ጂዲፒ ላይ የውጭ ሀገር ዜጋ ካለ ለምን ጂኤንፒ ላይ እናደርገዋለን የሚል ጥያቄ ከተነሳ፣ ምክንያቱም ጂዲፒ ኔት ፋክተር ኢንካም የምንለው ከሁለቱ ያገኛት ፕሮፊት ስለሆነች ማለት ነው። ፕሮፊት ከሆነ ያው ትሬድ ሰርፕለስ እንለዋለን። እኛ ከተጎዳን ደግሞ ትሬድ ዲፊሲት ነው። አብዛኛው አንደር ዲቨሎፕድ የሆኑት ግን ያው ትሬድ ዲፊሲት ውስጥ ናቸው አብዛኞቹ። ግን ሰርፕለስም የሚሆንበት ጊዜ አለ፣ ትሬድ ባላንስም የሚሆንበት ጊዜ አለ። እኩል የማንጎዳበት እንትን የማንልበት ጊዜ ማለት ነው። ስለዚህ ጂዲፒ ሲደመር ኔት ፋክተር ኢንካምን ይሰጠናል ማለት ነው፣ ጂኤንፒን ይሰጠናል ማለት ነው። ኔት ፋክተር ኢንካም ዲኖትስ ኔት ፋክተር ኢንካም ሪሲቭድ ፍሮም አብሮድ which is equal to factor income received from abroad by a country's citizens less factor income paid for foreigners to abroad። ስለዚህ ምን መሆን አለበት? ኔት ፋክተር ኢንካም ለፕላስ ሲሆን መደመር ነው። እዚህ ጋር ምን መሆን አለበት? እኛ ከነሱ ያገኘነው መብለጥ አለበት፣ ትርፍ ፕሮፊት ማግኘት አለበት ማለት ነው። በሌላ አገላለጽ የዚህ ስቴትመንት there are three approach to measure GDP or GNP. they are productive, value added approach, productive approach እና value added approach አለ። እንዲሁም expenditure approach and income approach የምንሉት ጂዲፒን ወይም ጂኤንፒን የምንላካበት መንገድ አለ። each of them is briefly discussed as follows። ስለዚህ የተለያዩ አፕሮቾችን በመጠቀም ጂዲፒን እና ጂኤንፒን መለካት እንችላለን። የመጀመሪያው ፕሮዳክት አፕሮች ነው። ፕሮዳክት አፕሮች here the GDP is calculated by adding the market value of goods and service that are currently produced by each sector of the economy. Only the value of final goods and service are included to avoid double counting. GDP ስንል በተለያየ መንገድ እንለካዋለን። አንደኛው ፕሮዳክቲቭ አፕሮች ነው። ፕሮዳክቲቭ አፕሮች ስንል በተለያዩ ኢኮኖሚክ ሴክተሮች አጠቃላይ ያመረቷቸው ጉድ ኤንድ ሰርቪስ ቫልዩ ነው። ስለዚህ የተለያዩ ምርቶችን ቫልዩ ጉድ ኤንድ ሰርቪስ ቫልዩ ካውንት የምናደርግ ከሆነ ያ ፕሮዳክት አፕሮች እንለዋለን። ስለዚህ ምንድነው የምናየው ማለት ነው? የተለያዩ ኢኮኖሚክ ሴክተሮች የተለያዩ ምርቶችን ያመርታሉ። የነዛ ምርቶች ማርኬት ቫልዩ ፕሮዳክት አፕሮች እንላለን። ያንን አጠቃላይ ደምረን ጂዲፒ እንቆጥራለን። ያ ፕሮዳክት አፕሮች እንለዋለን። ሁለተኛው ደግሞ ኤክስፔንዲቸር አፕሮች ነው። here the GDP is measured by adding all expenditure of final goods and service that are produced in a country by all sector of the economy. thus GDP can be estimated by summing up personal consumption of household, gross private domestic investment, government purchase of good and service and net export። እዚህ ጋር ደግሞ ምኑን ነው የምንወስደው? ኤክስፔንዲቸሩን ነው። ያንን ጉድ ኤንድ ሰርቪስ ለማምረት ያወጣነውን ወጪ ማለት ነው። ወጪውን ነው የምንቆጥረው እዚህ ጋር። ለምሳሌ ኢትዮጵያ ምንድን ነው ቡና ብታመርት ቡና ለማምረት ያወጣችውን ወጪ ነው የምንቆጥረው ማለት ነው። ይሄ ወጪ ደግሞ ምን ሊሆን ይችላል? ለምሳሌ ግሮስ ፕራይቬት ዶሜስቲክ ኢንቨስትመንት፣ ለምሳሌ ኢንቨስትመንት ስናደርግ ወጪ ነው። ገቨርንመንት ፐርቸስ፣ ለምሳሌ የተለያየ ግዢዎችን ያንን ፕሮዳክሽኑን ለማሳለጥ የምናደርጋቸው ሂደቶች ምንድን ነው? ግዢዎች እንፈጽማለን ለጉድ ሰርቪስ። ለነዛ የምናወጣው ምንድን ነው ማለት ነው? ወጪዎች እንደ ኤክስፔንዲቸር ናቸው። እንዲሁም ደግሞ ኔት ኤክስፖርት፣ ለማጓጓዣ የምናወጣቸው ወጪዎች። ስለዚህ ያንን ምርት ለማውጣት የፈጀብን ወጪ አጠቃላይ ደምረን ስናገኝ ኤክስፔንዲቸር አፕሮች እንለዋለን። ቅድም ቫልዩን ነበረ አጠቃላይ የተመረተውን ቫልዩ ማርኬት ቫልዩ ደምረን አጠቃላይ ነው ፕሮዳክት አፕሮች ተጠቀምነው። ኤክስፔንዲቸር አፕሮች ከሆነ ግን ያንን ፕሮዳክት ለማምረት ያወጣነውን ወጪ ነው። ወጪዎች ደግሞ የተለያዩ መንገድ ሊሆኑ ይችላሉ። ለምሳሌ ፐርሰናል ኮንሰፕሽን ሊሆን ይችላል፣ ለኢንቨስትመንት ያወጣነው ሊሆን ይችላል፣ ለግዢዎች ያወጣነው
እንዲሁም ደግሞ ለትራንስፖርቴሽን ለመጓጓዣ ያወጣነው ወጪ አጠቃላይ ደምረን ማለት ነው። ስለዚህ ያ ኤክስፔንዲቸር አፕሮች እንለዋለን። ሌላው ደግሞ ኢንካም አፕሮች ነው። ኢንካም አፕሮች ማለት ኢን ዚስ አፕሮች GDP is calculated by adding all the incomes acquiring to all factor of production usually in producing the national output. ያንን አውቶፑት ስናመርት ያገኘነው ገቢያችንን ምንድን ማለት ያንን ያገኘነውን ገቢ አጠቃላይ ደምረን የምናገኘው ኢንካም አፕሮች እንለዋለን። then the GDP is the sum of income to honor of a factor of production. ያ ፋክተር ኦፍ ፕሮዳክሽን የምንላቸው ለምሳሌ in the form of wage and salary, rate income, rental income አለ፣ interest income አለ and profit አለ, as well as some other claim on the value of output less subsidized and transfer payment. ኢንካም አፕሮች ደግሞ ያንን ፕሮዲውስ በምናመርትበት ጊዜ ያገኘነው ገቢ ነው። ያ ገቢ በምን ሊሆን ይችላል? ለዌጅ ኤንድ ሰለሪ አለ። አንድ ፕሮዳክሽን ፕሮሰስ ላይ ዌጅ እና ሰለሪ መኖር አለበት ይኖራል። ስለዚህ ያ አንድ ገቢ ነው። ሬንታል ኢንካም ለምሳሌ በማከራየት ሊሆን ይችላል። ኢንተረስት ኢንካም በወለድ ማለት ነው። እንዲሁም ደግሞ ትርፍ ሊሆን ይችላል። ፕሮፊታችንን እነዚህን አጠቃላይ ገቢ የምናገኝባቸው ምንጮች ናቸው። ስለዚህ እነዚህን አጠቃላይ ደምረን የምናገኘው ኢንካም ይባላል። ያ ኢንካም አፕሮች በመጠቀም ጂዲፒ መለካት እንችላለን ማለት ነው። ይሄ ከፕሮዳክት አፕሮች የሚለየው ምንድን ነው? ፕሮዳክት አፕሮች ከኢንካም አፕሮች የሚለይበት ምክንያት ልዩነቱ ምንድን ነው? ፕሮዳክት አፕሮች ከሆነ የነዛ የአምርተን የጨረስነውን ፋይናል ጉድ ኤንድ ሰርቪስ የሚያወጣውን አጠቃላይ ወጪ ወይም ደግሞ ቫልዩን ነበር የምንደምረው። ኢንካም አፕሮች ግን ያንን ፕሮዲውስ በምናደርግበት ጊዜ ውስጥ በተለያየ መንገድ ገቢ እናገኛለን። እነዛ ገቢዎች አጠቃላይ ደምረን የምናገኝበት መንገድ ነው ማለት ነው። For as long as market value and price are involved in GDP calculation of GDP, we have nominal GDP, which is measured actual market price, and real GDP, calculated in constant price by taking a base year. ጂዲፒን የምንለካባቸው ሁለት መንገዶች አሉ። አንደኛው ኖሚናል ጂዲፒ እንለዋለን። ኖሚናል ጂዲፒ ማለት አሁን ላይ ያለውን አክቹዋል ማርኬት ፕራይስ የሚያሳየን ነው። ለምሳሌ የ2016ን ጂዲፒ እንለካ ብንል የምናጠነው ወይም ገቢያችን ምን ቤዝ ላይ ያደረገ ነው ማለት ነው። በ2016 የተመረቱ ጉድ ኤንድ ሰርቪሶች ላይ ቤዝ ሆነን ነው የምናጠነው። ስለዚህ አሁን ላይ ያለበትን የማርኬት ፕራይስ ነው የምናጠነው ማለት ነው። ሪያል ጂዲፒ ከሆነ ግን it is calculated in constant price by taking the base year. የሆነ ቤዝ ይር እንወስዳለን። ለምሳሌ 2008 ለ2016 እንደ ቤዝ ይር ልንወስደው እንችላለን። ስለዚህ የ2009ን ስንሰራ በ2008 ቤዝ ወይም ቤዝ አድርገን ነው። ስለዚህ የሆነ ግምታዊ የሆነ ነገር ነው የሚሆነው። ከዛ ደግሞ የ2010ንም ስንሰራ እንደዚሁ በ2008 11 12 13 እያለ እስከ 2016 ድረስ ያለውን በተከታታይ ምን ሊሆን ይችላል ኢኮኖሚ ግሮዙ አገሪቷ የምታገኘው ገቢ በዚህ መንገድ ሊሆን ይችላል ተብሎ ታስቦ የሚሄድ ነው። ይሄ ምንድነው? አክቹዋል ነው። አክቹዋል ኢኮኖሚ ግሮዙን ያሳያል፣ ሪል የሆነውን ማለት ነው። ነገር ግን ኖሚናል ከሆነ ግን አክቹዋል ላይሆን ይችላል። ለምሳሌ ምክንያቱም በዘንድሮ ዓመት 100 ሚሊዮን ጂዲፒ ቢኖራት በሚቀጥለው ደግሞ ሊጨምር ይችላል፣ ሊቀንስ ይችላል። የአገሪቷ ያለችበትን ኢኮኖሚክ ግሮዝ ወይም ደግሞ አክቹዋል የሆነ እድገት አያሳይም ኖሚናል ጂዲፒ። ሪያል ጂዲፒ ግን ይህንን ያሳየናል ማለት ነው። ሪል ጂኤንፒ accounts for difference in price level in different countries in case where inter-country comparison of GNP are considered. እንግዲህ በተለያዩ ሀገሮች ያለው የሪል ጂኤንፒ የተለያየ ነው። ምክንያቱም ዲቨሎፕድ የሆኑ ሀገሮች አሉ፣ አንዲቨሎፕድ የሆኑ ሀገሮች አሉ። ስለዚህ
ያለው የሪያል ጂኤንፒ አካውንት ምንድነው ማለት ነው? በጣም ቫሪየስ ነው ማለት ነው። An upward or downward movement in real GNP is the most widely used measure of level of growth of output. ስለዚህ ኢኮኖሚክ ግሮዙ ወይም ሌቭል ኦፍ አውትፑቱ በጨመረና በቀነሰ ቁጥር ያለን የሪያል ጂዲፒ መጠንም ምን ይሆናል ማለት ነው? እንዲህ ቫሪ ነው የሚሆነው። አንዱ ሀገር ሊቀንስ ይችላል፣ አንዱ ሀገር ሊጨምር ይችላል።